DireTube Media በዛሬው የምሽት የዜና ወጃው የገዳ ስርዓት በዩኔስኮ ያለም የማይዳሰስ ቅርስ ሆኖ ተመዘገበ። ጠቅላይ ሚኒስትሩ 3 ዘርፎችን በማደራጀት ሹመት ሰጡ። የናይል ተፋሰስ ሀገራት ትብብር የ2016 አጠቃላይ ሪፖርት ይፋ ሆነ። የብሔራዊ ባንክ ምክትል ገዢ የልማት ባንክ ፕሬዝዳንት ሆኑ። ጠቅላይ ሚኒስትር ኃይለ ማርያም ብሔር ብሔረሰቦች ለሀገሪቱ እድገትና ሰላም የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ አቀረቡ። ትራምፕ ከንግድ ስራዬ ሙሉ በሙሉ እወጣለሁ አሉ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የገዳ ስርዓትን የዓለም ወካይ ቅርስ አድርጎ መዝግቧል። የኦሮሞ ህዝብ ባህላዊ ዲሞክራሲያዊ አስተዳደር የሆነው የገዳ ስርዓት በዩኔስኮ የማይዳሰሱ ቅርሶች ዝርዝር ውስጥ ነው የገባው። በአዲስ አበባ እየተካሄደ በሚገኘው 11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ የ10 ሀገራት ወካይ ቅርሶች በዩኔስኮ የማይዳሰሱ ቅርሶች መዝገብ በቋሚነት ሰፍረዋል። የኢትዮጵያ ብሔራዊ ባህል ማዕከል ዋና ዳይሬክተር ዶክተር አልፈነሽ ኃይሌ በዚህ ወቅት እንዳሉት የገዳ ስርዓት በአገሪቱ የዲሞክራሲ ስርዓት ባልተዘረጋበት ወቅት ዲሞክራሲንና ሰላማዊ የስልጣን ሽግግርን ያስተዋወቀ በመሆኑ በዩኔስኮ ሊመዘገብ ችሏል። የገዳ ስርዓት በዩኔስኮ መመዝገቡ መልካም አጋጣሚ በመሆኑ ባህሉ እንዲለማ እንዲጠበቅና ለትውልድ እንዲተላለፍ ሁላችንም ጠንክረን ልንሰራ ይገባልን ብለዋል። በገዳ ስርዓት ብቻ ሳይሆን በሌላው ማህበረሰብ ውስጥ ያሉ ለሰላም ለፍቅር ለአንድነትና ለአብሮነት አስተዋጽኦ ያላቸው እሴቶችን ጠብቆ ለትውልድ በማስተላለፍ ለዓለም ሕዝብ መልካም ተመክሮ ለማድረግ ጥረት ማድረግ ይገባል ነው ያሉት ዶክተር አልፍነሽ። በፖርቹጋሉ የቤሳልሄዝ ጥቁር ሸክላ የማምረት ሂደት፣ በኡጋንዳ ማዲ የተሰኘ የሙዚቃና ዳንስ ትርኢት፣ በዩክሬን የኮዛኮች ሙዚቃ ትርኢት እንዲሁም በካምቦዲያ የቻፓይ ዳንግ ቬንግ የሙዚቃ ባህል በዚህ ዓመት ዩኔስኮ አደጋ ላይ እንደሆኑ ተለይተው በአደጋ መዝገብ ሰፍረዋል። 10ኛው ጉባኤ አምና በናሚቢያ ሲካሄድ ኢትዮጵያ ፍቼ ጫምባላላን ማስመዝገቧ የሚታወስ ነው። የዩኔስኮ የማይዳሰሱ ቅርሶች ኮንቬንሽን በ2003 የወጣ ሲሆን ኢትዮጵያ ኮንቬንሽኑን በ2006 መፈረሟ አይዘነጋም። 11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ እስከ መጪው አርብ በአዲስ አበባ መካሄዱ ይቀጥላል። ኢትዮጵያ ዛሬ በይፋ ካስመዘገበችው የገዳ ስርዓት ባሻገር የመስቀል ደመራና ፍቼ ጫምባላላን በዩኔስኮ የማይዳሰሱ ቅርሶች መዝገብ ማስፈሯ ይታወቃል ሲል ኤፍቢሲ ዘግቧል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጽፈት ቤታቸውን በማደራጀት አዳዲስ ሹመቶችን መስጠታቸውን የሪፖርተር ምንጮች ገልጸዋል። ጠቅላይ ሚኒስትር ኃይለ ማርያም አዲሱ ካቢኔያቸውን ጥቅምት 22 ቀን 2009 ዓ.ም ባዋቀሩበት ወቅት ቀደም ሲል የጠቅላይ ሚኒስትሩ አማካሪ በሚል ስያሜ የተሰጡ ማዕረጎች እንደሚቀሩ ተናግረው ነበር። አሁን የሚያስፈልገው ጠቅላይ ሚኒስትሩን በአንድ ጉዳይ የሚያማክር ሳይሆን የፖሊሲና የስትራቴጂ ጉዳዮች አፈጻጸምን የሚከታተልና የሚያቀናጅ አደረጃጀት ይኖራል ማለታቸው ይታወሳል። ይህንን ተከትሎ ለረጅም ዓመታት የገንዘብና ኢኮኖሚ ልማት ሚኒስትር ሆነው ሲያገለግሉ የነበሩት አቶ ሱፊያን አህመድን በሚኒስትር ማዕረግ የማክሮ ኢኮኖሚ እቅድ ውጤታማነት ክትትልና ድጋፍ ዘርፍ ኃላፊ አድርገው እንደመደቧቸው የሪፖርተር ምንጮች ጠቁመዋል። በተመሳሳይ የጠቅላይ ሚኒስትሩ ልዩ አማካሪ ሚኒስትርና የኢትዮጵያ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ቦርድ ሰብሳቢ የነበሩትን ዶክተር አርከበ ቁባይን ደግሞ በሚኒስትር ማዕረግ የኢንዱስትሪ ዘርፍና የፋይናንስ እቅዶች ውጤታማነት ክትትልና ድጋፍ ዘርፍ ኃላፊ በማድረግ እንደመደቧቸው ለማወቅ ተችሏል። በሌላ በኩል የኦሮሚያ ክልል ፕሬዝዳንት በመሆን ሲያገለግሉ የነበሩት አቶ ሙክታር ከድርን በሚኒስትር ማዕረግ የመልካም አስተዳደር እቅዶች ክትትልና ድጋፍ ዘርፍ ኃላፊ በማድረግ እንደመደቧቸው ለማወቅ ተችሏል ሲል ሪፖርተር ጋዜጣ በዛሬ እትሙ ዘግቧል። የናይል ተፋሰስ ሀገራት ትብብር የ2016 አጠቃላይ ሪፖርት ይፋ ተደርጓል። የተፋሰሱ ሀገራት ትብብር ሰብሳቢ ኢንጂነር ጌርሰን ሊዌንጌ በተፋሰሱ ሀገራት የሚስተዋለው የውሃ ድርሻ ፍላጎት መጨመር፣ ቀጣይነት ያለው የእርጥበት አዘል መሬት አጠቃቀም ፕሮጀክትና የሀገራቱን የመረጃ ልውውጥ ለማሻሻል የተደረጉ የገንዘብ ማሰባሰብ ተግባራት ውጤት እንደተመዘገበባቸው ተናግረዋል። ኢንጂነር ጌርሰን ሊዌንጌ በትብብሩ የተከናወኑ የ2015-16 ተግባራት አፈጻጸም
85 በመቶ መሆኑን ነው የገለጹት። ግብጽ ወደ ሙሉ የትብብሩ ተሳታፊነት እንድትመለስ በማድረግ በኩል የተጀመሩ ጥረቶች ተጠናክረው እንዲቀጥሉ ይደረጋልም ነው ያሉት። የናይል ተፋሰስ ሀገራት ትብብር እንደ አውሮፓውያን አቆጣጠር የካቲት 22 ቀን 1999 ዓ.ም ተመረተ በ11 የተፋሰሱ ሀገራት የተቋቋመ ነው ሲል ኢዚያ ዘግቧል። የኢትዮጵያ ብሔራዊ ባንክ ምክትል ገዢና የፋይናንስ ተቋማት ሱፐርቪዥን ዳይሬክተር በመሆን ሲያገለግሉ የቆዩት አቶ ጌታሁናና የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው እንዲሰሩ የቀረበው ሹመት ጸድቋል። የኢትዮጵያ ፋይናንስ ድርጅቶች ተቆጣጣሪ ኤጀንሲ ባለፈው ሳምንት መጨረሻ ላይ አቶ ጌታሁን የባንኩ ፕሬዝዳንት ሆነው እንዲሰሩ ሾሟል። የኢትዮጵያ ብሔራዊ ባንክ ማክሰኞ ህዳር 20 ቀን 2009 ዓ.ም ሹመቱን ተቀብሏል። አቶ ጌታሁን ከ20 ዓመታት በላይ በብሔራዊ ባንክ የተለያዩ ኃላፊነቶች አገልግለዋል። ግለዋል የኢትዮጵያ ልማት ባንክን ላለፉት 8 ዓመታት በፕሬዝዳንትነት ሲመሩ የቆዩት አቶ ኢሳያስ ባህረ ባለፈው ሳምንት መነሳታቸው ይታወሳል። እሳቸውን በመተካት የልማት ባንክ ምክትል ፕሬዝዳንት ተጠባባቂ ፕሬዝዳንት ተብለው ተሰይመው ነበር። ካለፈው ሳምንት መጨረሻ ጀምሮ ፕሬዝዳንት እንዲሆኑ የተሾሙት አቶ ጌታሁን ከሶስቱ የብሔራዊ ባንክ ምክትል ገዢዎች መካከል አንዱ ናቸው። አቶ ጌታሁን ከብሔራዊ ባንክ ውጪ በሌሎች የባንክ መደበኛ ስራዎች ውስጥ አይታወቁም። የኢትዮጵያ ልማት ባንክን ከአቶ ኢሳያስ ባህረ በፊት አቶ ሞገስ ጨመረና አቶ ወንድወሰን ከበደ በፕሬዝዳንትነት መምራታቸው ይታወሳል ሲል ሪፖርተር ጋዜጣ በዛሬ እትሙ ዘግቧል። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በመፈቃቀድና በመከባበር ለሀገሪቱ ድገትና ሰላም የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጥሪ አቀርበዋል። ጠቅላይ ሚኒስትሩ 11ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን አስመልክተው ባስተላለፉት መልእክት ለጠላት እጅ ሳንሰጥ እድገታችንን፣ ብልጽግናችንን፣ የህዳሴ ጉዟችንን ማጠናከር ይገባናል ብለዋል። በቀደሙት ጊዜያት ብዝሃነትን ማስተናገድ ባለመቻሏና በሌሎችም ምክንያቶች ስትናጥ የቆየችው ኢትዮጵያ በታሪኳ ሰላም ያገኘችውና ህዝቡም ወደ ልማት እድገትና አዳዲስ ነገሮችን ወደ መፈለግ የተሸጋገረው ባለፉት 25 ዓመታት ነው። ለዚህም የፌዴራል ዲሞክራሲያዊ ስርዓቱ ከፍተኛ አስተዋጽኦ ማበረከቱን የገለጹ ጠቅላይ ሚኒስትር ኃይለ ማርያም ስርዓቱ የግጭት ምንጭ ሳይሆን ግጭቶችን የማስወገድ አቅምና ኃይል ያለው ነው ብለዋል። በቅርቡ በአንዳንድ የአገሪቱ አካባቢዎች የታዩት ግጭቶች የፌዴራል ስርዓቱ የፈጠራቸው ሳይሆኑ በአገሪቱ እድገትና ህብረተሰባዊ የለውጥ ፍላጎት ሳቢያ የተከሰቱ መሆናቸውንም ነው የጠቆሙት። በጉስቁልናና በችግሮች የቆየች አገር ለ15 ተከታታይ ዓመታት ፈጣን እድገት በማስመዝገቧ ለ25 ዓመታት ሰላሟ በመረጋገጡና ህዝቦቿም ሰርተው መበልጸግ የሚችሉበት ሁኔታ በመኖሩ የተፈጠረ ትልቅ ፍላጎት አለ ይላሉ ጠቅላይ ሚኒስትር ኃይለ ማርያም። የመልካም አስተዳደርና የአገልግሎት አሰጣጥ ጉድለት ሌላው መንስኤ መሆኑን የጠቀሱት ጠቅላይ ሚኒስትሩ ባለፉት ዓመታት ከተገኙ ለውጦች አንዱ የሆነው የህብረተሰቡ የመጠየቅ ባህል ማደግ ችግሩ በደንብ እንዲታይ አድርጎታል ነው ያሉት። ትክክለኛውን ችግር አውቆ ወደ መፍትሄ መሄድ የተሻለ ይሆናል። የፌዴራላዊ ዲሞክራሲያዊ ስርዓቱ ህብረተሰቡ ብሔር ብሔረሰቦችና ህዝቦች ተፈቃቅደውና ተፈቃቅረው ራሳቸውን በራሳቸው አስተዳድረው እንዲኖሩ ትልቅ አስተዋጽኦ ያበረከተ ነው ብለዋል። በቀጣይም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ያዳበሯቸውን መልካም እሴቶች በማስቀጠል አዲሲቱ ኢትዮጵያ ሁሉም ተከባብሮ ተሻሽሎና ተፈቃቅዶ በፍቅር የሚኖርባት አገር እንድትሆን መስራት ያስፈልጋል ነው ያሉት። በአገሪቱ አንዳንድ አካባቢዎች በተከሰቱ ወቅታዊ ሁኔታዎች የተፈጸሙ ችግሮች ብሔርን የሚወክሉ አለመሆናቸውንና የህዝቦችን መፈቃቀርና መከባበር ሊያደበዝዙ እንደማይችሉም ተናግረዋል። ጠቅላይ ሚኒስትሩ እንዳሉት እነዚህ አለመረጋጋቶች የሚያሳዩት ጠላት የውስጥ ድክመትን በመጠቀም የኢትዮጵያን ፌዴራላዊ ዲሞክራሲያዊ ስርዓትና የህዝቦችን መስተጋብር ለማፈራረስ እንደሚሰራ ነው። እናም የአገራችን ህዝቦች ብሔሮችና ብሔረሰቦች ተፈቃቅደውና ተከባብረው የጋራ አገር በመገንባት ኢትዮጵያን በማጠናከር የበለጠ ወደፊት እንድትገሰግስ በማድረግም የድርሻቸውን የሚጫወቱበትን ሁኔታ የበለጠ ያጠናክሩታል የሚል እምነት አለኝ ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለመላው ኢትዮጵያውያን ለ11ኛው የብሔር ብሔረሰቦችና ህዝቦች ቀን በሰላም አደረሳችሁ የሚል የመልካም ምኞታቸውን መግለጫ ኢዚያ ዘግቧል። በመጨረሻም የአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ከንግድ ስራቸው ሙሉ በሙሉ እንደሚወጡ አስታውቀዋል። የኒውዮርኩ ቢሊዮነር ሙሉ ትኩረታቸውን በፕሬዝዳንታዊ ስልጣናቸው ላይ ለማድረግ ነው ከንግድ ስራቸው እንደሚወጡ የገለጹት። በንግድ ስራቸውና ስልጣናቸው ላይ የፍላጎት ግጭት እንዳይፈጠር በማሰብም እዚህ ውሳኔ ላይ መድረሳቸውን ጠቁመዋል። ጉዳዩን አስመልክቶም ከ15 ቀናት በኋላ በኒውዮርክ ከልጆቻቸው ጋር መግለጫ እንደሚሰጡ ነው በትዊተር ገጻቸው ላይ ያሰፈሩት። ምንም እንኳን የአሜሪካ ህግ ፕሬዝዳንት
ፕሬዝዳንቶች የንግድ ስራቸውን ማቆም እንደሌለባቸው ቢደነግግም ሀገርም መምራት ታላቅ ኃላፊነት በመሆኑ ሙሉ ትኩረቴን ለአሜሪካ ህዝቦች ለመስጠት ከንግድ ስራዬ እወጣለሁ ነው ያሉት ትራምፕ። አወዛጋቢው ዶናልድ ትራምፕ በፕሬዝዳንታዊ ምርጫ ፉክክር ሰፊ ግምት ተሰጥቷቸው የነበሩትን ሂላሪ ክሊንተንን በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው ይታወሳል። የዘገባው ምንጭ ቢቢሲ ነው። የድሬ ቲዩብ የምሽት ወሬዎችን ይነበሩ መልካም ምሽት ይሁንላችሁ።